የስሜት ብልህነት ማለት ለራሳችንና ለሌሎች ስሜቶች እውቅና መስጠትና በተረጋጋና በታሰበበት መልኩ ምላሽ መስጠት ማለት ነው። የስሜት ብልህነት ችሎታ ባለቤት መሆን ከሌሎች ጋር የመገናኘትና ዝምድና የመፍጠር ቁልፍ ክህሎት ነው። የስሜት ብልህነትን ለማሻሻል ወይም የማወቅ አቅምን ከፍ ለማድረግ እየታገሉ ከሆነ እነዚህን 6 እጅግ አስፈላጊ የስሜት ብልህነት ክህሎቶችን ማዳበር ይገባዎታል። አንደኛ፣ ጠንካራ የሆነ ውስጣዊ መተማመን። የስሜት ብልህነታቸው ከፍተኛ የሆኑ ሰዎች ራሳቸውን ለአፍታም ቢሆን ሳይጠራጠሩ ያደርጋሉ ወይም ይናገራሉ። ይህም ራሳቸውን ማወቃቸውንና ውስጣቸውን ማመናቸውን ያሳያል። በስሜት ብልህ መሆን ማለት የምታወራውን ነገር ለማውራት ወይም መናገር ያለብህን ነገር ለመናገር እርግጠኛ መሆን ማለት ነው። የአካል ብቃት እንቅስቃሴ ለመስራት ወይም ጤናማ አመጋገብ እንዲኖሩ ፈልገው ሊያወሩ ይችላሉ። ነገር ግን ወደ ተግባር ለመግባት ጠንካራ የሆነ የስሜት ብልህነትን ይጠይቃል። የሚቀጥለው ጊዜ አዳዲስ ክህሎትን ለመማር ወይም የሆነ ህክምና ለማድረግ አስበው ከሆነ የሆነ ቅጽበት ይወሰዱና እንዴት ከሐሳብ ወደ ተግባር ዘለው እንደሚገቡ ይወቁ። ንቁ መሆን የበለጠ ስለራስዎ እርግጠኛ እንዲሆኑ ይፈቅድልዎታል። በዚህም መተማመንዎን በመጨመር የውሳኔውን ጥቅም ወይም የፍቅር ግንኙነት ቢያቅዱና በዚያ ጊዜው ሰሌዳ መሰረት እንዲሳካ ቢሞክሩ ባይሳካ መጨረሻው ተስፋ መቁረጥና ድካም ብቻ ሊሆን ይችላል። በስሜት ብልህነት ችሎታቸው የተሻሉ የሆኑ ሰዎች እንዲህ አይነት ነገር ቢገጥማቸው ምንም እንኳን እቅዳቸው ባይሳካ ራሳቸውን ወደፊት እንዲንቀሳቀስ ይፈቅዱለታል። አንዳንድ ጊዜያት አሉ ነገሮች ከጠበቅናቸው በላይ የሚዘገዩበት ወይም እንዳቀድናቸው የማይሄዱበት። በዚህም ከነገሮች ጋር አብሮ መሄድ ወይም መተጣጠፍ ራሳችን የተወሰነ ጊዜ ለማስተካከል እንድንችል ያግዘናል። የተሻለ የስሜት ብልህነት ባለቤት ለመሆን ህይወት ፈሳሽ እንደሆነችና ልንቆጣጠራት የምንችለውም በውሳኔያችን ብቻ እንደሆነ ለራሳችን ልናስታውሰው ይገባል። እኛ ራሳችንን ለውጫዊ ነገሮች በፈቀድንለት ልክ ነው ተጽዕኖ የሚደርስብን። ለሰዎች፣ ላልተጠበቁ ሁኔታዎች እንዲሁም ሌሎች ነገሮች ራሳችን ላይ ተጽዕኖ የሚያደርሱት በፈቀድንላቸው ልክ መሆኑን መገንዘብ ይገባናል። በስሜት ብልህነት የላቁ ሰዎች በቀላሉ አያመነቱም፣ በምትኩ ራሳቸውን እንደገና ገምግመው ወደፊት ይገፋሉ እንጂ። ሶስተኛ፣ መርጦ መመለስ። ሌላው የስሜት ብልህነት ክህሎት ነገሮች አስፈላጊ፣ ውጤታማና የታሰበባቸው ከሆኑ ብቻ መርጦ ምላሽ የመስጠት ችሎታ ነው። ጓደኛው ለተናገረው ትንሽ ነገር ተናደው በሚመልሱት መልስ የእርስዎን ስሜት በቀላሉ ማወቅ ይቻላል። በስሜት ብልህ የሆኑ ሰዎች ራሳቸውን የመቆጣጠርና የማዳመጥ ክህሎት የበለጠ ያመዝንባቸዋል። የሚያናድድ መልእክት ወይም በጣም ጠንካራ የሆነ ትችት ከሆነ ሰው ደርሶብዎ ከሆነ ጊዜ ወስደውና ተረጋግተው ከተባለው ነገር ውስጥ የትኛው እውነት እንደሆነ ያጣሩ። ከዚያም እንዴት ምላሽ መስጠት እንዳለብዎ ይወስናሉ። ምናልባትም የተሰጡት አስተያየት ማሻሻል በሚገባው ነገር ላይ የሆነ ብልጭታ ሊያሳይ ይችላል። ይህም ለእድገትዎ እጅግ ጠቃሚ ነው። በአካል ሄደውም እንደገና በአዲስ እይታና ፈቃደኝነት ግብረ መልስ ሊቀበሉም ይችላሉ። በሌላ በኩል የሆነ ሰው ያለው ነገር ትክክል ካልሆነና የተሳሳተ መሆኑን ካወቁ በመረጃ ሊያስረዱ ወይም አለመቀበል ሊችሉ ይችላሉ። ስሜቶን በጥልቀት መረዳትና መቼ ምላሽ መስጠት እንዳለበው ከተገነዘቡ የስሜት ብልህነት ችሎታውን ያሳድጋሉ። አራተኛ፣ ጤናማ ያልሆኑ ሐሳቦችን ማወቅ። ይህ እውነተኛ የስሜት ብልህነት ክህሎት ነው። አሉታዊና ውጤት አልባ ሐሳቦችን መለየት። የስሜት ብልህነት ክህሎት ባለቤት የሆኑ ሰዎች መቼ ራሳቸውን ዝቅ እንደሚያደርጉና መቼ ደግሞ በፍጥነት ትክክለኛው ሐዲድ ውስጥ እንደሚገቡ በሚገባ ያውቃሉ። ለምሳሌ በመጀመሪያ ግንኙነት ወቅት ከአዲስ ጓደኛው ጋር ጥሩ የሆነ ግምትን አላስቀመጥኩም ብለው እያሰቡ ከቁጥጥር ውጭ ሆኖ ጭንቅላቶ የሚያጠነጥነውን ነገር ያቆሙ። ይህን ነገር ለብዙ ጊዜ ከራስዎ ጋር ካቆዩት ያለማቋረጥ መጨነቅና ተስፋ መቁረጥ ውስጥ ይገባሉ። በአእምሮ ውስጥ በተደጋጋሚ የሚመጡትን መጥፎ ሐሳቦች ወይም ቃላቶች ይጻፉ። በውስጡ የሚሏቸው ቃላት ፍጹም ከድርጊቶና ዓለምን ከሚያዩበት ሊለዩ ይችላሉ። በስሜት ብልህነት የተሻሉ ሰዎች የውስጣዊ ምክንያታዊነታቸውንና የውጫዊ ድርጊቶቻቸውን አብረው ለማስኬድ ይሞክራሉ። ስሜቶን በቃላት ከማስቀመጥ ጎን ለጎን ወደ አንድ ሰው ማውጣትና ጎጂ ሐሳቦችን ጮክ ብሎ መስማት አጥፊ አካሄዶችን ለይቶ የማወቅ መንገድ ሊሆን ይችላል።
አሉታዊነትን ማጽዳት የበለጠ ደስታን ያስከትላልና በስሜቶችዎ ላይ ቁጥጥር እንዲያደርጉ ያግዞታል። 5 ትልቁን ስዕል ማየት። የስሜት ብልህነት ማለት አሁን ላይ ካለው ነገር አሻግሮ ማየትና ትልቁን ስዕል በአምሮ መሳል ነው። የስሜት ብልህነት ክህሎታቸው ከፍተኛ የሆኑ ሰዎች የህይወት ውጣውረድን በመመልከት እያንዳንዷ የህይወት መስመር ላይ የተደረገች ውሳኔ ምን ያህል የወደፊት ህይወትን እንደምትወስን ይገነዘባሉ። ይህንን በቀን ተቀን ውሏችን ተግባራዊ ለማድረግ ብዙ አይነት መንገዶች አሉ። ስራዎትን ከመልቀቅዎ በፊት ጥቅምና ጉዳቱን ያስሉ። በግንኙነት ውስጥ ከሆኑና ግንኙነታችሁ ወይም ትዳራችሁ ያበቃ መስሎ ከተሰማዎት ትልቁ ስዕል ላይ ያተኩሩ። በዚህም የእርስዎን ሐሳብ የማሟላ ነው ብለው የሚስሉትን ሰው ማሟላት የሚገባውን ነገር ይዘርዝሩ። ከዚያ ቅጽበት ጀምሮ ካለሙት ሰው ጋር ለመገናኘት ወስነው ይንቀሳቀሱ። ወይም አሁን ያለዎትን ግንኙነት እንዴት አድርገው መጠገንና የጻፏቸው መስፈርቶች እንደሚያሟላ ይነጋገሩ፣ ይወያዩ፣ ይግባቡ። ህይወትዎን በብልሃት ይኑሩ። በስሜት ብልህነታቸው ከፍተኛ ችሎታ ያላቸው ሰዎች የህይወት ለውጦችን ሲያደርጉ በመተማመን ነው። ምክንያቱም ሐሳባቸው በድርጊታቸው ይገለጻልና። ሰፋ ያለ እይታ አስጠብቆ መሄድ የተሟላ ህይወትን ለመኖር ከሚያስችሉ የስሜት ብልህነት ክህሎቶች እጅግ አስፈላጊው ነው። 6 ፈጣን የሆነ ሂደት። ሌላው አስፈላጊ የስሜት ብልህነት ክህሎት የራስን ስሜት በፍጥነት ማግኘት ብቻም ሳይሆን የሌሎችንም ስሜት ማግኘት ነው። ይህም በጣም አስፈላጊ ነው፣ ምክንያቱም ሌሎችም ላይ በውጤታማነትና በኔነት ስሜት ነገሮችን ለማድረግ ያግዛልና። የሆነ ሰው አስተያየቱን በሚሰጥበት ወቅት በመጀመሪያ ወደ አእምሮው በሚመጣው ነገር ከመፍረድ ይልቅ የስሜት ብልህነት ክህሎቱ ከፍተኛ የሆነ ሰው በቀጥታ የሰውየውን ወይም የሴትየዋን እይታ ይመረምረዋል። ይህንን ክህሎት ለማዳበር በሚቀጥለው ከሆነ ሰው ጋር ሲነጋገሩ የሚሰማው ሰው ማን እንደሆነ በሚገባ ይወቁ። በምን አይነት ውጥረት ውስጥ እንዳሉና የንግግሩን ዓላማም ይረዱ። የዚያን ጊዜ ለማን ምን ማለት እንዳለብዎና ያ ሰው በሚረዳው መንገድ ስለሚያስረዱ ያማረ ውይይት ይኖርዎታል። የስሜት ብልህነታቸው ከፍተኛ የሆኑ ሰዎች የተሻለውን የተግባቦት መንገድ ይጠቀማሉ። አንዳንድ ጊዜ በአካል ከመገናኘት ይልቅ በኢሜይል ወይም በተለያዩ የመልእክት ማስተላለፊያ መንገዶች መጠቀም ውጤታማ ሊሆን ይችላል። ይህ ከስራ ባልደረባ፣ ከጓደኞችና ከቤተሰቦች ጋር ያለንን ግንኙነት ያጠናክራል። ምክንያቱም ከመናገሩ በፊት ቶሎ በእነሱ ቦታ ሆኖ ለማሰብ ጊዜ ይኖርዎታልና። ነገሮችን የማፍጠን ሂደት የተሻለ መንገድና ውጤታማ ለሆነ ግንኙነት ጠቃሚ ነው። በአጠቃላይ የስሜት ብልህነት በህይወታችን ልናዳብረው የሚገባ ጉዳይ ነው። የእውነት ዋጋ የምንሰጣቸውን ነገሮች ይዘን የተሟላ ህይወት እንድንመራ ይፈቅድልናል። አንድ ጊዜ ሐሳቦንና ስሜቶን መግራት ከጀመሩ በህይወቶ ከፍ ያለ ሁኔታ ላይ እንዳሉና እያንዳንዱን ድርጊት አስበውበት እንደሚያደርጉ እርግጠኛ ይሆናሉ። በሚቀጥለው ወር ከላይ ከተገለጹት 2 ወይም 3 የሚሆኑትን ክህሎቶች ለማዳበር ይሞክሩና በሚያገኙት ለውጥና መሻሻል ኩራት ይሰማዎ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ።